የአዋሽ ገጸ በረከት በተለይ አፋር አካባቢ ላይ ውጤቱ በተጨባጭ ይታያል። በራውን ወደ አረንጓዴ እየቀየረ የሚገኘው የመስኖ ልማት ስራው ብዙ አምርቶ ሺዎችን ጠቅሞ መቶ ሺዎችን የዕለት ጉርስ የሚሸፍን ነው። የዘንድሮ ክረምት ያስከተለው ከፍተኛ ጎርፍ የወንዙን አቅጣጫ አስቀይሮ የለማውን ማሳ አውድሞ አርሶ አደሩን አክስሯል። ከአልሚው ዘንድ ሰርቶ አደሩን ሰራተኛ ተስፋ አስቆርጧል። አሚበረና አሁን ሐሩካ የምንለው አካባቢ ቢያንስ ከ15,000 በላይ ሄክታሮች ወድመዋል። የግል ባለ ሀብት የገበሬውም አነስተኛ ኢንቨስተሮችም የወደመበት አጋጣሚ ነው ያለ። በዚህ በ14 በላይ ሄክታር ይተዳደር የነበረ ህዝብ የመንግስት እጅ ጠባቂ ሆኗል። ከመልከሰዲ ጀምሮ እስከ ከራራግ ካምፕ ያለው ሰራተኛ በዚህ እርሻ ነው የሚተዳድረው። ዛባ የሚሰራው በዛባ፣ አካፋ ውሃ የሚያጠጣው በውሃ፣ ዘበኛ ያለው በዘበኝነት፣ ሌላ ባለሙያም ደግሞ በባለሙያነት የሚተዳድረው በዚህ እርሻ ነው። ይህ እርሻ ዘንድሮ ለየት ባለው መንገድ ተበልቶብናል። ምንም የተረፈው ነገር የለም። የአዋሽ ወንዝን ተከትሎ በርካታ አካባቢዎች ላይ የመስኖ ልማት በማልማት በርካታ ህብረተሰብ ክፍል ይጠቀሙበታል። በተለይም በአፋር ክልል ብዙ የሚባሉ ኢንቨስተሮች ገብተው በዚህ በመስኖ ልማት ላይ ሲሰሩ ቆይተዋል። በዘንድሮ ዓመት ግን የአዋሽ ወንዝ በመሙላቱና እንደዚሁም ሰብሮ በመውጣቱ ምክንያት በኢንቨስተር ደረጃ ያሉት ሁሉ በዛው አካባቢ የሚገኙት አርሶ አደሮች ከፍተኛ ጉዳት ደርሶባቸዋል። በዚህ በአፋር ክልል ዞን 3 አሚባራ ወረዳ ብቻ ከ14,000 ሄክታር መሬት በላይ የደረሱ ምርቶች ወድመዋል። እንደምንመለከተው የጥጥ ምርትን ብቻ ብንመለከት ከመስከረም 4 ጀምሮ ሊሰበሰብ የተዘጋጁ እነዚህ የጥጥ ምርቶች ከዚህ ከኋላ ላይ በምንመለከተው ደረጃ ሙሉ ለሙሉ ወድሟል ማለት ይቻላል። ይህም ኢንቨስተሩንም ሆነ በአካባቢው የሚገኘውን አርሶ አደር ለከፍተኛ ጉዳት ደርጓቸዋል። በአጠቃላይ 6017 ሄክታር መሬት ላይ የሚለማው የመስኖ አውታሮች ወድመዋል። እነዚህ በገንዘብ ሲተመኑ ወደ 234 ሚሊዮን ገደማ ናቸው። አጠቃላይ ላው ላይ ማሳችን ላይ ያለው ምርት በዚህ ሰዓት ላይ ጥጥ ምርት ኦልሞስት ከ15 ቀን በኋላ ሀርቨስት የሚደረግበት ነው። ይሄም በገንዘብ ሲሰላ ወደ 42 ሚሊዮን ብር የጠፋበት ሁኔታ አለ። የአገዳ ልማቱ ደግሞ በሰፊ ሄክታር የተሸፈነ ስለሆነ ይሄም በምርት ወደ ገንዘብ ሲቀየር ወደ 1 ቢሊዮን 61 ሚሊዮን አካባቢ በአጠቃላይ የወደመብን ስላለ፣ በአጠቃላይ በቤቶች ልማት ላይ፣ በመሰረተ ህንፃ ላይ፣ በፋርም ማሽነሪዎች ገራጅ አካባቢ ባለው ላይ በአጠቃላይ የደረሰብን ጉዳት ከ1.5 ቢሊዮን ያላነሰ ብር ወድሞብናል። 1300 ሄክታር ላይ የነበረው ምርት ትራክተሮች ወደ 13 ትራክተር ውሃ ውስጥ ገብቶ ነው ያለው። ሌላ ንብረት እዛ ውስጥ ነው ያለው። ቤቶች አሉ። ጠቅላላ የነበረንን ሀብት ንብረት ገንዘብ ጠቅላላ በውሃ ውስጥ ነው ያለው። ግምት ቢወሰድ ከመቶ ሚሊዮን በላይ ብር የጠፋበት ሁኔታ ላይ ነው ያለው። ፈር ሙሉ በሙሉ የደረሰ ማንኛውንም አክቲቪቲ የጨረሰ ሰብል ነው። በሰብል ጥበቃውም አግሮኖሚ ኤቭሪቲንግ ጨርሷል። ወጫችንን ሙሉ በሙሉ ጨርሰን ሀርቨስት የምናደርግበት ሰዓት ላይ ነው ያጣ ነው። በመስኖ ልማቱ አብዛኛው አልሚ በግሉ ብቻ ሳይሆን ከአርሶ አደሩ ጋር በጥምረት ይሰራል። እያንዳንዱ አልሚ በሺ የሚቆጠሩ ሰራተኞችን ቆጥሮ በሚሊየን ብር የሚቆጠር ደሞዝ ይከፍላል። በዙሪያ ያሉ በርካታ ነዋሪዎች ደግሞ በቀጥታ ወይም በተዘዋዋሪ የልማቱ ተጠቃሚ ናቸው። አደጋው ይዞት የመጣው ችግር የበርካቶችን በር ያንኳኳ ነውና ቶሎ የአካባቢው መሰረት የሆነውን የእርሻ ልማት እንዲያገግም ተገቢው ድጋፍ ሊደረግለት ይገባል። ወደፊት ለሰራተኛውም ለመክፈል እዚህ ላለውም አጠቃላይ ለህብረተሰቡ ክፍያ ለመፈጸም በጣም አስጊ ደረጃ ላይ ነው ያለ ነውና ይህንን ደግሞ ቢያንስ ይሄ ውሃ ኮርሱን ቀይሮ ከተዘጋለን፣ ርብርብ ተደርጎ ከተዘጋ ቢያንስ የሰራተኛውን ደሞዝ ሪከቨር አድርገን በጓሮ አትክልት እንኳን ሸፍነን የሰራተኛውን ደሞዝ ለመሸፈን የምንሞክርበት እድል ይኖራል የሚል ግምት ነው ያለን። ኢትዮጵያዊ በሆነ በመረዳዳት ባህል ሌላም ስትራክቸር ተቀርጾ ቢሆን እጆቻችን ወደ ልመና የማይዘረጉበትን አግባብ እንዲፈጠር ለሚመለከተው ሁሉ መንግስታዊ ላልሆነ አካልም ለማሳወቅ ነው እኛ ዝግጁነታችን። ህዝቡንም ልማቱም ወደ እቃው እንዲመለስና ልማቱ ወደ ሚክድበት ሁኔታ ቢፈጠር ለመንግስትም ለህዝብም፣ እኛ ደግሞ በዚህ ላይ መስረት ሆነን የምንቀሳቀስ ሰዎች ዋና ነጥብ ይሆናል ብዬ ነው ያስበው። የክልሉ መንግስት በተለይም ኢንቨስትመንቱ የገጠመውን ችግር በመገምገም የአልሚና አርሶ አደሩ ጉዳትና የአደጋው ስፋትን የመለየት ስራ ላይ እንደሆነ ገልጿል። የነዋሪውንም ጥያቄ በዚህ ውስጥ ለመመለስ የመልሶ ማቋቋም ስራው ዘላቂ እንዲሆን ለማድረግ እንደሚያስችልም ታምኖበታል። እኛ አሁን እንደ ቁርጠኛ አቋም ይዘን የምንሄደው ኢንቨስትመንቱን
ወደፊት እንዲሄድና አስፈላጊውን ድጋፍ ለኢንቨስትመንት ተደርጎ ወደ ቀድሞ ሁኔታ እንዲመለስ ማድረግ ላይ ነው። ለምን ኢንቨስትመንቱን ወደ ቀድሞ ሁኔታ ካመጣን ህብረተሰቡን ወደ ቀድሞ ኑሮ ይመለሳል ማለት ነው። ለምን ህብረተሰቡ ያንን ኢንቨስትመንት ነው እየተጠቀመ ያለው የሥራ እድልም ተፈጥሮለት በዛ ኢንቨስትመንት ነው እየተተዳደረ ያለውና ሁለቱም አንድ ናቸው። እንደ ክልል 41448 ሄክታር መሬት የደረሰ ሰብል የወደመ ሲሆን 85000 ሄክታር መሬት የለማና የግጦሽ መሬትም በውሃው ተውጧል። የችግሩ ስፋት ጥልቅ በመሆኑ ከዚህ ለማገገም ክልሉ ከፌደራል መንግስት ጋር በመሆን የሚያደርጋቸውን ድጋፎች በጥቂቱ ገልጿል። ኢንቨስተሩን ለይቶ ምን ያህል መሬቱ እንደተበላና በምን አቅም ደረጃ እሱን እኛ ድጋፎች የማፕረታቻም ሆነ ከባንክ በኩል የሚመቻችለት ነገር ካለ ያንን በማመቻቸት እና የእህል የዘር ዘር ማቅረብ ደሞ ትራክተሮች ደሞ በክልሉ መንግስት የተሰጠ ትራክተሮች አሉ። በዛ ትራክተሮች ወዲያው ወደ ስራዎች እንዲገቡና አስፈላጊውን ካናሎችን በመስራት ያንን የክልሉ መንግስት ድጋፍ ያደርጋል። ከክልሉ በላይ የሆነውን የፌደራል መንግስት ነው የሚሰራውና ከክልሉ በላይ የሆነውን ክልሉ ሪፖርት አድርጎ የፌደራል መንግስት ደግሞ አስቸኳይ የሆነ መፍትሄ መስጠት አለበት በሪፖርቱ መሰረት ማለት ነው። በአፋር ክልል መስመሩን ጥሶ በወጣው የአዋሽ ወንዝ ምክንያት ከ144000 በላይ ዜጎች የተፈናቀሉ ሲሆን መንግስት ለዜጎች ከሚያደርገው ድጋፍ በተጓዳኝ የውሃውን ፍሰት ወደ መስመር በማስገባት ላይ መሆኑን ለማወቅ ችለናል።